ጤና ይስጥልኝ ተመልካቾቻችን፣ የሰዓቱ ዜናዎች ደርሰዋል። ዜናዎቹ ወደ እናንተ ከማሳለፋችን በፊት ዋና ዋናዎቹን። የመኸር ሰብል አሰባሰብን በተመለከተ የግብርና ሚኒስቴርን አነጋግረናል፣ በዝርዝር እናየዋለን። በዩክሬን ያሉ ኢትዮጵያውያን በፖላንድ በኩል ሊወጡ ነው ተብሏል፣ በዜናችን ተይዟል። ጸረ ሙስና ኮሚሽን የመንግስት ተቋማት ሹማምንት ሀብታቸውን በዲጂታል ስርዓት ያስመዝግቡ ብሏል፣ በዜናችን ይዘናል። የሩሲያና ዩክሬንን የጦር ውሎ አዳር በተመለከተ በዓለም አቀፍ ዜናችን ይዘናል። ተመልካቾቻችን፣ በሁለት ምዕራፍ ተከፍለው ወደ እናንተ የሚያልፉት ዜናዎቻችን ተጨማሪ የሀገር ውስጥና የውጭ ዜናዎችን ይዘዋል። እኔ ተድባ በማረማዛ ነው የመጀመሪያውን ምዕራፍ እያሳለፍኩ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሆኑ። የግብርና ሚኒስቴር ከ90 በመቶ በላይ የመኸር ሰብል ተሰብስቧል ብሏል። 12.6 ሚሊዮን ሄክታር መሬት በመኸር ሰብል መሸፈኑን ያሳወቀው ሚኒስቴሩ ከዚህ ውስጥ 12.18 ሚሊዮን ሄክታር ሰብል መሰብሰብ ተችሏል ብሏል። ይህም አፈጻጸሙ ከ90 በመቶ በላይ መሆኑን ሚኒስትሩ ለአሻም ነግረዋታል። በሰሜን ኢትዮጵያ ጦርነት ምክንያት ታርሰው ያልተዘራባቸው፣ ተዘርቶባቸው ሰብሉን መሰብሰብ ያልተቻለባቸው አካባቢዎችን በሌሎች ስፍራዎች ምርት ለማካካስ እየተሰራ መሆኑም ተጠቁሟል። በመስኖ ስራም በስንዴ ለመሸፈን ከታቀደው በላይ ውጤት መመዝገቡን ሚኒስትሩ ገልጿል። ዮሐንስ አሰፋ። አምራች ከሆኑ አካባቢዎች አንደኛው የሆነው የሰሜን ኢትዮጵያ ክፍል በጦርነት ቢታመስም በሌሎች አንጻራዊ መረጋጋት ባለባቸው አካባቢዎች የመኸር ሰብል ምርት እየተሰበሰበ መሆኑን የግብርና ሚኒስቴር አስታውቋል። የሚኒስቴሩ የሕዝብ ግንኙነት ዳይሬክተር አበራ ለማ ምርታማነትን ማሳደግና ከብክነት የጸዳ ወይም በቀነሰ መልኩ ሰብል እየተሰበሰበ ይገኛል ሲሉ ለአሻም ነግረዋታል። ለዚህም አርሶ አደሩ በተለያዩ ባህላዊ መንገዶች ምርቱ እንዲሰበሰብ ሲደረግ፣ በሌላ በኩል ደግሞ በቴክኖሎጂ በሜካናይዝድ ማሽነሪዎች መታገዝ በተለይም የስንዴ ምርትን በሚያመርቱ ስፍራዎች ሰብል እየተሰበሰበ ነው ብለዋል። መኸር ሰብል አሰባሰባችን ሌሎች ክልሎች ላይ ሌሎች ጦርነቱ በሌለባቸው አካባቢዎች ላይ የሚሰሩ ስራዎች ከብክነት በጸዳ መልኩ ወይም ደግሞ ብክነትን በቀነሰ መልኩ እንዲሰሩ የማድረግ ስትራቴጂ ነው የተከተል ነው። ይህም በዋናነት ጦርነቱ የነበረበት አካባቢ ላይ የሚቀንሰው ምርት ብክነትን በመቀነስ ማካካስ የሚቻልበት ሁኔታ ስላለ ልዩ ትኩረት ይዘን በዋናነት አርሶአደሩ ሰብሎች እንደደረሱ የድርቀት መጠናቸውን ጠብቆ የሚሰበስብበት ሁኔታ ለተባይ ብክነት ለሌሎች በእንስሳት የሚደርሱ ብክነቶችን ከመቀነስ አኳያና በዋናነት ሰብሉ እንደደረሰ ሳይረግ ራሱን ቤተሰብና በአካባቢው ያለውን ባህላዊ አደረጃጀት ተጠቅሞ እንዲሰበስብ የተደረገበት ሁኔታ ነው ያለው። እስካሁን 12.6 ሚሊዮን ሄክታር መሬት በመኸር ሰብል ሲሸፈን 12.18 ሚሊዮን ሄክታር መሬት ላይ ያረፈ ሰብልን ደግሞ መሰብሰብ ተችሏል። እስካሁን በተሰራው ስራ በአጠቃላይ በመኸር ሰብል የተሸፈነው መሬት ወደ 12.6 ሚሊዮን ሄክታር ነው። ከዚህ ሄክታር ወደ 374.6 ሚሊዮን ኩንታል ምርት ለማግኘት ታቅዶ እየተሰራ ነበር። እስካሁን በተሰራው ስራ ወደ 12.18 ሚሊዮን ሄክታር ወይም ደግሞ ከ90 በመቶ በላይ የተሰበሰበበት ሁኔታ ነው ያለው። የተወሰነ ደጋማ አካባቢዎች ላይ አሁንም በመሰብሰብ ላይ ያለ ሰብል ስላለ እሱ በአጭር ጊዜ የሚጠናቀቅበት ሁኔታ ነው ያለው። ዳይሬክተሩ ከጦርነት ቀጠና ነጻ በሆኑ አካባቢዎች ላይ አርሶ አደሩ በፍጥነት ወደ መስኖ ስራ እንዲመለስ ለማድረግ እየተሰራ መሆኑን አውስተዋል። ጦርነቱ በሌለባቸው ስፍራዎችን በመስኖ ስራ በተለይም በፍራፍሬና በስንዴ እየተሰራ ነው ያሉትን ለአሻም ገልጿል። 95,000 ሄክታር መሬት ሲታረስ 979,000 ያህሉን በዘር መሸፈን ተችሏል ብለዋል። ጦርነቱ የለቀቀባቸው አካባቢዎች ላይ አርሶ አደሩ በተቻለ መጠን ወደ መስኖ ስራ ሊገባና አሁንም እንደ መኸር ሰብሉ ጦርነት የሌለባቸው አካባቢዎች ላይ የምንሰራቸው ስራዎች ጦርነቱ ባለበት አካባቢ ያለውንም የምርት መቀነስ ሊያካክ ስለሚችል እሱንም ማካካሻ ስራ አድርገን የተጠቀምንበት ሁኔታ ነው ያለው። የመስኖ ልማት ስራን በሁለት አቅጣጫ ነው እየሰራ ነው ያለው። ሁለት ከፍለን ነው የምናየው። የመጀመሪያው በመደበኛ መስኖ የአትክልት ፍራፍሬና የስራ ስር ሰብሎችን የምናመርትበት ነው። እዚህ ላይ በአጠቃላይ ወደ 995,000 ሄክታር የታረሰ ሲሆን ከዛ ውስጥ ወደ 979,491 ሄክታር የተዘራበት ሁኔታ ነው ያለው። ከፍራፍሬ በተጨማሪ በመስኖ ልማት ትኩረት ሰጥቶ ይሰራበት ያለው ስንዴ መሆኑን ያስታወሱት ዳይሬክተሩ ተሰርቷል ባሉ ስራ አማካይነት ከእቅድ በላይ ማሳካት መቻሉንም ተናግረዋል። በአጠቃላይ ወደ 400,000 ሄክታር መስኖ ስንዴ ምቹ በሆኑ ክልሎች ላይ ለመስራት ታቅዶ በአጠቃላይ እስካሁን የታረሰው ወደ 425,000 ሄክታር ነው። ከዚህ ውስጥ ወደ 425,000 ሄክታር የተዘራ ሲሆን
ይህም አፈጻጸሙ ከ100% በላይ የተፈጸመበት ሁኔታ ነው ያለው። በዩክሬን ያሉ ኢትዮጵያውያን ከዩክሬን በፖላንድ በኩል አድርገው ይወጣሉ ተባለ። በጀርመን የኢትዮጵያ ኤምባሲ እንዳሳወቀው በሩሲያና ዩክሬን ጦርነት ምክንያት ዜጎች ችግር እንዳይገጥማቸው የማስወጣት ስራዎች ተጀምረዋል። ኤምባሲው እንዳለው ዜጎች በጦርነት ከጋለችው ዩክሬን በፖላንድ በኩል እንዲወጡ ከሀገሪቱ መንግስት ፈቃድን አግኝቷል። በመሆኑም ኢትዮጵያውያን ወደ ፖላንድ በፍጥነት እንድትጓዙ አደራ ተብላቸዋል። በዩክሬን ምን ያህል ኢትዮጵያውያን እንደሚኖሩ ይህ ነው የተባለ አሃዛዊ መረጃ ባይኖርም በርካታ ተማሪዎች ግን ትምህርታቸውን በሀገሪቱ እንደሚከታተሉ ይነገራል። የሀገር ውስጥ ተፈናቃዮች መብቶችን ለማስጠበቅና ለማስከበር የሚረዳ የህግ ማዕቀፍ ለማዘጋጀት ምክክር ተደርጓል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የሀገር ውስጥ ተፈናቃዮችን ጥበቃ አስመልክቶ ከመንግስት ተቋማት ከሀገራዊና ከዓለም አቀፍ ድርጅቶች ባለሙያዎች ጋር አውደ ጥናት ማዘጋጀቱን አሳውቋል። ምክክሩ የሀገር ውስጥ ተፈናቃዮች መብቶችን ለማስጠበቅና ለማስከበር የሚረዳ የህግ ማዕቀፍን ለመቅረጽ፣ ለመተግበር እንዲሁም ተቋማዊ መዋቅሮችንና ቅንጅታዊ አሰራሮችን ሊዘረጉ ስለሚቻሉባቸው ሁኔታዎች መሆኑም ተነግሯል። ዜጎች በቅድመ መፈናቀል፣ በመፈናቀልና በድህረ መፈናቀል ወቅት መብቶቻቸው እንዳይጣሱ መጠበቅና ተጥሰው ሲገኙ አስፈላጊው እርምጃ እንዲወሰድ ለማድረግ የተቀናጁ አሰራሮችን መዘርጋት አስፈላጊ ስለመሆኑ የኢሰመኮ ምክትል ኮሚሽነር ራኬብ መሰለ ተናግረዋል። ኢሰመኮ በማህበራዊ ትስስር ገጹ እንዳለው ለሁለት ቀናት የተካሄደው ምክክር ከተለያዩ ሀገራት ልምድ በመነሳት በአንድ በኩል የሀገር ውስጥ መፈናቀልን ለማስተዳደር የሚያስችል የፖሊሲና የህግ ማዕቀፍ መቅረጽ፣ በሌላ በኩል ደግሞ መፈናቀልን መከላከል፣ ለተፈናቃዮች አስፈላጊውን ጥበቃና ሰብአዊ እርዳታ ማቅረብ አስፈላጊ እንደሆነ ተገልጿል። ጸረ ሙስና ኮሚሽን የመንግስት ተቋማት ሹማምንት ሀብታቸውን በዲጂታል ስርዓት እንዲያስመዘግቡ እየሰራሁ ነው ብሏል። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የመንግስት መስሪያ ቤቶች፣ የልማትና ህዝባዊ ድርጅቶች በበይነ መረብ በመጠቀም ሀብትና የገቢ ምንጫቸውን በቀጥታ እንዲያስመዘግቡ እየተሰራ መሆኑን በኮሚሽነሩ በኩል አሳውቋል። ኮሚሽነሩ ዶክተር ሳሙኤል ኡርቃቶ የአስመዝጋቢዎች ሀብት በዲጂታል ስርዓት መመዝገብ ትክክለኛ መረጃ እንዲገኝ፣ ግልጽነትና ተጠያቂነት እንዲሰፍን ያደርጋልም ብለዋል። እንዲሁም ቀጣይ ለሚደረገው የሀብት ማጣራት ተግባር እገዛ ያደርጋል ሲሉ እምነታቸውን ገልጸዋል። ኮሚሽኑ ይህንኑ ምዝገባ በራሱ አመራሮችና ሰራተኞች እንደሚጀምርም አሳውቋል። በመሆኑም የተቋም ኃላፊዎችና ሰራተኞች ሀብታችሁን ለማስመዝገብ ተዘጋጁ ብሏል። በማወጣው መርሃ ግብር መሰረት ሀብታቸውን የማያስመዘግቡ ሰዎች በወንጀል ተጠያቂ አደርጋለሁም ብሏል። ሐረማያ ዩኒቨርሲቲ ያስገነባውን የካንሰር ሕክምና ማዕከል አስመርቋል። ሐረማያ ዩኒቨርሲቲ በሐረር ከተማ ከ270 ሚሊዮን ብር በላይ በሆነ ወጪ ያስገነባው የካንሰር ሕክምና ማዕከል ተመርቆ ለአገልግሎት ክፍት ሆኗል። የጤና ሚኒስትር ዶክተር ሊያ ታደሰና የሐረሪ ክልል ምክትል ርዕሰ መስተዳድር ሚስራ አብደላ ማዕከሉን መርቀው አስጀምረዋል። ሚኒስትር ሊያ በኢትዮጵያ ለመገንባት ከታቀዱ 7 የካንሰር ህክምና መስጫ ማዕከላት መካከል ከአዲስ አበባ ጥቁር አንበሳና በጅማ ሆስፒታሎች በመቀጠል የሐረሩ 3ኛው እንደሆነ ጠቅሰዋል። በሐረር ከተማ በሚገኘው በሐረማያ ዩኒቨርሲቲ ህይወት ፋና ልዩ የማስተማሪያ ሆስፒታል ውስጥ የተገነባው የካንሰር ማዕከሉ በምስራቅ የሀገሪቱ ክፍል ለሚገኙ ህብረተሰብ የህክምና አገልግሎት እንደሚሰጥ ተገልጿል። በዩኒቨርሲቲው የህዝብና ዓለም አቀፍ ግንኙነት ዳይሬክተር የሆኑት አቶ አለምሸት ተሾመ ለአሻም እንደገለጹት ከሆነ ለማዕከሉ ግንባታ ከዩኒቨርሲቲው ከጤና ሚኒስቴርና አጋሮቹ ድጋፍ ማድረጋቸውንም ገልጿል። ለማዕከሉ ግንባታ 70 ሚሊዮን ብር ዩኒቨርሲቲው በዩኒቨርሲቲ በጀት የተሸፈነ ነው። ወደ 4 ሚሊዮን ዶላር ደግሞ ጤና ጥበቃ ሚኒስቴርና አጋሮቹ እቃዎቹን የካንሰር ማዕከሉን እቃዎች በግዢ አምጥተውልናል። የካንሰር ማዕከሉ የተገነባው በሐረር ከተማ በሚገኘው በሐረማያ ዩኒቨርሲቲ ህይወት ፋና ልዩ የማስተማሪያ ሆስፒታል ውስጥ መሆኑን አመልክተው በምስራቅ የሀገሪቱ ክፍል ለሚገኙ ህብረተሰብ የህክምና አገልግሎት እንደሚሰጥ አስታውቀዋል። የምስራቅ ኦሮሚያ፣ ምስራቅ ሐረርጌና ምዕራብ ሐረርጌ ዞኖች፣ የሐረሪ ክልል፣ ሶማሌ ክልል፣ የድሬዳዋ ከተማ አስተዳደር፣ የእነዚህ ከተሞች ውስጥ ክልሎች ውስጥ እና አስተዳደሮች ውስጥ ያሉ ነዋሪዎችን በሙሉ አገልግሎት ይሰጣል ተብሎ ነው የሚጠበቀው። እግረ መንገዱ ደግሞ ለአካባቢው ህዝብ የተሻለ የህክምና አቅርቦት
እንዲያቀርብ ተብሎ ነው። የካንሰር ህክምና የሚሰጥባቸው ቦታዎች አናሳ መሆናቸውን ገልጸው ይህንንም ለመቅረፍ ይሄ አንዱ አማራጭ መሆኑን አንስተዋል። እንግዲህ የካንሰር ህክምና የሚሰጠው አዲስ አበባ ጥቁር አንበሳና በጳውሎስ ላይ ብቻ ነው የነበረው። በርካታ ዜጎች ያው የካንሰር ህክምና ፍለጋ ወረፋ መጠበቅ ይጠበቅባቸው ነው የነበረው። ምክንያቱም ሁለት ሆስፒታሎች እንዳለ ለሀገሪቷ በሙሉ በቂ ስላልነበረ ያንን ለመቅረፍ ታስቦ 1000 አልጋ የሚይዝ ሆስፒታል ገንብተናል። ወደ መጠናቀቁ ተቃርቧል። አሁን ይሄ ለምስራቅ ኢትዮጵያ ላይ ልክ ለህክምና ተብሎ ወደ አዲስ አበባ ይሄድ የነበረውን ጉዞ ምስራቅ ኢትዮጵያ ላይ ያሉ ሰዎችን ያስቀራል ተብሎ አሁን እየሰጠን ባለ ነው። አሁን ከመረቅም በፊት ከካንሰር ማዕከሉ ረዙ ይጀምራል። ህዝቦች የሚመጡ ሰዎች አሉ። አጎራባች ሀገራትን ተጠቃሚ የሆኑ ነው ማለት ነው። በቀጣይም በአምስት ዩኒቨርሲቲ ሆስፒታሎች የተለያዩ ማዕከሎች እየተቋቋሙ መሆናቸውን ጠቁመዋል። ኢትዮጵያ ለ29 የደቡብ ሱዳን የህክምና ባለሙያዎች ነጻ የትምህርት ዕድል ሰጥታለች። የውጭ ጉዳይ ሚኒስቴር እንዳለው የህክምና ባለሙያዎቹ በተለያዩ ከፍተኛ የትምህርት ተቋማት የስፔሻላይዜሽን ዘርፎች እንዲማሩ ከኢትዮጵያ መንግስት ሙሉ የትምህርት ዕድል ተሰጥቷቸዋል ብሏል። በጁባ የሚገኘው የኢትዮጵያ ኤምባሲ ለተማሪዎች የስንብት መርሃ ግብር አካሂዷል። ለደቡብ ሱዳን የሰው ኃይል ልማትና የአቅም ግንባታ በሚደረጉ ድጋፎች መሰረት የህክምና ዶክተሮቹ በጥቂት ቀናት ውስጥ ወደ ኢትዮጵያ ተጉዘው በ22 የህክምና ስፔሻላይዜሽን ዘርፎች ይመዘገባሉም ተብሏል። በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማህዲ በአዲስ አበባ ከሚገኘው የደቡብ ሱዳን ኤምባሲ ጋር በመተባበር ድጋፉን ቀጥሏል ብለዋል። አምባሳደሩ በሁለቱ ሀገራት ህዝቦች መካከል ያለውን ማህበራዊና ባህላዊ መመሳሰሎችን በማጉላት ለእንግዶቹ ወደ ሁለተኛ ቤታችሁ እየተጓዛችሁ ነው ብለዋቸዋል። ተመልካቾቻችን ከአሻም ዜናዎች ጋር አብራችሁን ስላላችሁ ደስ ይለናል፣ እናመሰግናለን። የመጀመሪያ ምዕራፍ ዜናችሁ የተከታተላችሁትን ይመስል ነበር። ሁለተኛ ምዕራፍ ዜናችሁን ራይል ገብረ እግዚአብሔር ወደ እናንተ ታሳልፋለች። መልካም ጊዜ። በድጋሚ እንደምናላችሁ ተመልካቾቻችን፣ እየተከታተላችሁን ስለሆነ ደስ ይለናል፣ እናመሰግናለን። ዜናዎቻችን እንደቀጠሉ ናቸው። አሁን ወደ ሁለተኛው ምዕራፍ ዜናዎች አልፌያለሁ። ራሄል ገብረ እግዚአብሔር አሳላፊያችሁ ነኝ። ሁለተኛ ቀኑን የያዘው የዩክሬንና የሩሲያ ጦርነት እንደቀጠለ ነው። የዩክሬን ፕሬዝዳንት ምዕራባውያን ጦሩን እንዲያግዟቸው ጥሪ አቅርበዋል። የሩሲያ ፕሬዝዳንት በጦሩ ላይ ሌላ አካል ጣልቃ የሚገባ ከሆነ አጸፋው በታሪክ ታይቶ የማይታወቅ ይሆናል ብለዋል። አንዳንድ ተንታኞች ጦርነቱ ላይ ምዕራባውያን በቀጥታ ላይሳተፉ እንደሚችሉ ቢናገሩም ስጋት የገባቸው ብዙዎች ናቸው። ታደሰ ዳኛቸው። ከሶስት አስርት ዓመታት በፊት ዩክሬን ከሩሲያ ጋር በሶቪየት ኅብረት ውስጥ አንድ አካል ነበረች። የታላቋ ሶቪየት ኅብረት መፍረስን ተከትሎ እንደ አውሮፓውያን የዘመን አቆጣጠር በ1991 ላይ ደግሞ ዩክሬን ነጻ ሀገር ሆነች። በምስራቅ አውሮፓ የምትገኘው ዩክሬን ከሩሲያ ጋር ትዋሰናለች። 44 ሚሊዮን ሕዝብ በመያዝ በቆዳ ስፋቷ ከአውሮፓ በሁለተኛ ደረጃ ላይም ትገኛለች። 144 ሚሊዮን የሚገመት ሕዝብ ያላት ሩሲያ ደግሞ በቆዳ ስፋቷ በዓለም ቀዳሚው አገር ነች። ሩሲያ ክሬሚያን ከዩክሬን እንድትገነጠል አድርጋለች በሚል ካለፉት 8 ዓመታት ወዲህ በሁለቱ ሀገሮች መካከል ውጥረት ነግሶ ቆይቷል። የዩክሬን መንግስት ባለፉት ዓመታት ወዳጅ ሀገራትን ለማፍራት በሚል ፊቱን ወደ ምዕራባውያን ማዞሩ በሩሲያ በኩል ከባድ ጥርጣሬ ማሳደር ጀመረም። ይባስ ብሎ ኪየቭ አሜሪካንን ጨምሮ አውሮፓውያን ሀገራት አባል የሆኑበት የሰሜን አትላንቲክ ጦር ቃል ኪዳን ድርጅትን ለመቀላቀል መወጡና ሞስኮን አስቆጣም። ኪየቭ ከምዕራባውያን ጋር በመሆን አንዳች ሴራ እየሸረበች ነው፣ ይህ ደግሞ ፈጽሞ የማይሆን ቀይ መስመር ነው ስትል ገደብ አስቀመጠች። ከሰሞኑ ደግሞ ሩሲያ ለሁለት የዩክሬን ግዛቶች የመገንጠል እውቅና መስጠቷ ዩክሬንና አጋሮች ሀገሮቿን አስቆጣም። በዩክሬንና ምዕራባውያን በኩል ሩሲያ ዩክሬንን ለመውረር እየተዘጋጀች ነው በሚል ሩሲያም ዩክሬንና ምዕራባውያን አጋሮቿ በሩሲያ ላይ የደህንነት ስጋት እየፈጠሩ ነው በሚል ሲካሰሱ ሰንብተዋል። የሩሲያው ፕሬዝዳንት ቭላድሚር ፑቲን የዶኔስክና የሉሃንስክ ህዝብ ሪፐብሊካኖች የሰጡትን እውቅና የሩሲያ ምክር ቤት ዱማ ካጸደቀና
እና ሩሲያም ከሀገሯ ውጭ ወታደራዊ ኃይሎቿን እንድታስገባ ፈቀደም። የሩሲያው ፕሬዝዳንት ፑቲን በምስራቃዊ ዩክሬን ዶንባስ ክልል ወታደሮቻቸው ልዩ ወታደራዊ ዘመቻ እንዲያካሂዱ ትዕዛዝ ሰጡ። Обстоятельства требуют от нас решительных и незамедлительных действий. ነባራዊ ሁኔታዎች ከኛ ፈጣን ምላሽ የሚጠብቁ ናቸው። የዶንባስ ሪፐብሊክ እንድናግዘው ጥያቄ አቀርባለሁ። የተባበሩት መንግስታት ድርጅት ቻርተር አንቀጽ 51 ንዑስ አንቀጽ 7 መሰረት በሩሲያ ፌዴሬሽን ምክር ቤት በጸደቀው የዶንቴክስ ህዝብና ሉሃንስ ህዝብ ሪፐብሊኮች ጋር በጋራ መደጋገፍን ባደረገው ስምምነት መሰረት ልዩ ወታደራዊ ዘመቻ እንዲካሄድ ወስኛለሁ። አላማውም ህዝብን ከስጋት ለመጠበቅ ነው። ይህን ተከትሎ በዩክሬን ላይ በአየር በምድርና በባህር የታገዘ ፈጣን እርምጃዎች መወሰድ ጀመሩ። እንደ CNN እና BBC ጨምሮ ትላልቅ የምዕራባውያን ሚዲያዎች የሞስኮን እርምጃ ሩሲያ ዩክሬንን ወረረች፣ አስከፊ ሰብአዊ ቀውስም እየመጣ ነው ሲሉ፣ እንደ ሩሲያ ቱዴይ እና ስፑትኒክ ያሉት ሚዲያዎች ደግሞ ሰላም ለማስከበር የገባው የሞስኮ ወታደር ለህዝብ ስጋት በነበሩ ወታደራዊ ቦታዎች ላይ የተመረጡ እርምጃዎችን እየወሰዱ ነው ሲሉ ዘግበዋል። ተባለ ይህ ዜና እስከ ተጠናቀረበት ጊዜ ድረስ በሩሲያ ወታደራዊ እርምጃ በዩክሬን የነበሩ ከ118 በላይ ወታደራዊ ማዘዣና ወታደራዊ እንቅስቃሴ የሚደረግባቸው የዩክሬን ቦታዎች ዶጋመድ መሆናቸው ተነግሯል። የኑክሌር ማብለያ ጣቢያዎች፣ የአየር መቃወሚያ የሚገኝባቸውና ወሳኝ ቦታዎችም የሩሲያ ኮማንዶ ተቆጣጥሯቸዋል ተብሏል። ይህ ዜና ሲጠናቀር የሩሲያ ኮማንዶ ወታደሮች የዩክሬን ዋና ከተማ ኪየቭን ለመቆጣጠር በከተማ ወሳኝ ቦታዎች ገብተው ታይተዋል። የአሜሪካው ፕሬዝዳንት ጆ ባይደን የፑቲንን ጦርነት መምረጥ አውግዘው በቀጥታ ዩክሬን መግባት ሳይሆን አካባቢው ላይ ሊኖር የሚችለውን ስጋት በትብብር እናስጠብቃለን ሲሉ ተደምጠዋል። Putin chose this war and now he and his country will bear the consequences. ፑቲን ጦርነቱን መርጧል፣ ውጤቱንም ያዩታል። ዛሬ አዲስ ማዕቀብ እንዲጣል ወሰነናል። በትክክል የተነደፈና ከጥቃቱ ጋር የሚስተካከል ጥቅል ማዕቀብ ነው የጣልነው። በሩሲያና ዩክሬን ጦርነት በቀጥታ ወታደሮቻችንን የማስከባትና በጦርነቱ የመሳተፍ እቅድ የለንም። ይሁን እንጂ አካባቢውን ከሌሎች አጋሮቻችን ጋር በጋራ በትብብር እናስጠብቃለን። And will not be engaged in the conflict with Russia in Ukraine. የዩክሬኑ ፕሬዝዳንት ዘለንስኪ ደግሞ ምዕራባውያን አገራት ከዳር ቆመው መመልከታቸውን በመተቸት ጦርነቱን እንዲያግዟቸውም ጥሪ አቅርበዋል። ዝምራንኮ መዘከሻይሙ нашу державу на Одинці. ዛሬ ጧትም ሉዓላዊነታችንን ለማስከበር ብቻችንን እየተከላከልን ነው። በዓለም ትላልቅ የሚባሉ ኃይሎች ከርቀት እየተመለከቱን ነው። ከባድ ማዕቀቦች መጣላቸው ሩሲያን ለማስቆም አሳማኝ ናቸውን? የኛን ሰማይና ስሜት መሬት ላይ ወርዶ ላየ ይሄ በቂ አይደለም። የተባበሩት መንግስታት ድርጅትና የአውሮፓ ህብረት ሩሲያ ወታደሮቿን ከዩክሬን እንድታስወጣ ይህን ማታደርግ ከሆነ ግን ከፍተኛ ያሉት ተጠያቂነት እንደሚከተላት አስጠንቅቀዋል። እንግሊዝ፣ ፈረንሳይና ጀርመንም ሞስኮን እያስጠነቀቁ ናቸው። አሜሪካና ጣሊያንን ጨምሮ ምዕራባውያን አገራት በአቅራቢያ በሚገኙት ጀርመንና ፖላንድ ወታደሮችና ተዋጊ ጀቶችን ማስፈር ጀምረዋልም ተብሏል። ሩሲያም በበኩሏ የእንግሊዝ አየር መንገድ በአገሯ በረራ እንዳያካሄድ አግዳለች። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ሐሙስ ካደረገው አስቸኳይ ስብሰባ በኋላ ሁለቱ አገራት በሚዋሰኑበት ምስራቃዊ ግዛት የምድር የባህርና የአየር ኃይልን ለማጠናከር ወስኛለሁ ብሏል። የሩሲያው ፕሬዝዳንት ፑቲን ግን ጣልቃ ለመግባት የሚሞክሩ ሀገራትን ድርጊታችሁ አይታችሁት የማታውቁት ዳፋ ያስከትላል ሲሉ አስጠንቅቀዋል። кто бы не пытался помешать нам, а тем более создать угрозы для нашей በኛ ጣልቃ ሊገባና ከዛ በላይ በሀገራችንና በህዝባችን ላይ ስጋት ለመፍጠር የሚሞክር ካለ የሩሲያ ምላሽ ፈጣን ይሆናል። ይህም በታሪካችሁ አጋጥሟችሁ ወደማያውቅ መዘዝ እንደሚመራችሁ ወቁ። እኛ ለማንኛውም ነገር ዝግጁ ነን። በዚህ በኩል አስፈላጊ ውሳኔዎች ሁሉ ተደርገዋል። እንደምትሰሙኝ ተስፋ አድርጋለሁ። የሩሲያ ወታደሮችና ባለሙያዎች ሙያዊ ኃላፊነታቸውን በተሟላ መልኩ እንደሚተገብሩ ላረጋግጥላችሁ እወዳለሁ። አንዳንድ ተንታኞች እንደሚሉት ከሆነ ምዕራባውያን ጣልቃ የሚገቡበት እድል የጠበበ ነው። ምዕራባውያን በቀጥታ ጣልቃ የሚገቡበት እድል ወደ ዜሮ ይጠጋ ነው የሚመስለኝ። አሜሪካም ሆነች ሌሎች የኔቶ አባል ሀገራት በዩክሬንና ሩሲያ ወታደራዊ ጣልቃ ይገባሉ የሚል ግምት የለኝም። ምክንያቱም በአካባቢውና በሁለት ሀገሮች ድንበር አካባቢ ወታደሮቻቸውን ጣልቃ ሊያስገቡበት የሚችል ምቹ ነባራዊ ሁኔታ አይታየኝም። ትርፍና ኪሳራውም ያሰላሉ ብዬ አምናለሁ። እንደዛ ከሆነ ኪሳራው ስለሚያመዝን
ቻይና እስካሁን በጉዳዩ ላይ በይፋ የድጋፍም ሆነ የተቃውሞ መግለጫ ባታወጣም ጉዳዩን ወረራ ብሎ ከመጥራት ግን ተቆጥባለች። የቻይና ውጭ ጉዳይ ሚኒስትር ቃል አቀባይ ዋን ጉዌንቢን ምንም እንኳ ቻይና የሁሉንም አገራት ሉዓላዊ የግዛት አንድነትን ብታከብርም ምክንያታዊ የሆነውን የሩሲያን የደህንነት ስጋት ትገነዘባለች ብለዋል። ይህ የዩክሬንና ሩሲያ ጦርነት አንዳንዶች እዛው በሁለቱ አገራት መካከል በሞስኮ የበላይነት እንደሚቋጭ መላምታቸውን ቢያስቀምጡም ያሰላለፍ ቅርጽ ይዞ ወደ ዓለም ጦርነት እንዳይቀየር ስጋት ያላቸውም አልጠፉም። በሊቢያ ፓርላማ የተሾሙት ጠቅላይ ሚኒስትር ፋቲ ባቻጋ የመንግስታቸውን ምስረታ ማጠናቀቃቸውን አሳወቁ። የጠቅላይ ሚኒስትር ፋቲ ባቻጋ የፕሬስ ቢሮ በመግለጫው የመንግስት ሹመቱ ዝግጁ ነው፣ ወደ ተወካዮች ምክር ቤትም ይተላለፋል ብሏል። መንግስታቸው ለመመስረት የቀድሞ የሀገር ውስጥ ጉዳይ ሚኒስትር ከሁሉም የፖለቲካ ፓርቲዎች ከፓርላማና ከሀገሪቱ ከፍተኛ ምክር ቤት ጋር ሰፊ ምክክር አድርገዋል ነው የተባለው። ቀድሞውንም በምስራቅና በምዕራብ በሚገኙ ተፎካካሪ ኃይሎች መካከል ባለው ክፍፍል እየተናጠች ያለችው ሊቢያ ወሳኙን የታህሳስ የምርጫ ቀነ ገደብ በማጣቷ በቅርቡ ትሪፖሊ ውስጥ ከሁለት ተቀናቃኝ ጠቅላይ ሚኒስትሮች ጋር ራሷን አግኝታለች። በምስራቅ ያለውን ፓርላማ አብዱል ሐሚድ ድበይዳን በመተካት በጊዜያዊ መንግስት መሪነት ፋቲ ባቻጋን በየካቲት መጀመሪያ ሰሞን ሾሟል። ጊዜያዊ ጠቅላይ ሚኒስትሩ ስልጣኑን ለመረጠው ስራ አስፈጻሚ ብቻ እንደሚያስረክብ አረጋግጧል ሲል አፍሪካ ኒውስ ዘግቧል። ቻይና የቀድሞ ዲፕሎማቷን የአፍሪካ ቀንድ ልዩ መልእክተኛ አድርጋ መሾሟን አስታውቃለች። ልዩ መልእክተኛ ሆነው የተሾሙት በኒው ፓፑዋ ጊኒ የቻይና አምባሳደር በመሆን ያገለገሉት ሹዌ ቢንግ ናቸው። የልዩ መልእክተኛው ሚና በአፍሪካ ቀንድ ሰላምና ደህንነት እንዲሰፍን የልማት አቅምን ለማደስና ለሚደረጉ ጥረት ገንቢ ሚና ለመጫወት መሆኑን አስታውቃለች። ይህ የቻይና ልዩ መልእክተኛ ለቀጠናው መሰየም ቻይና በሀገራት የውስጥ ጉዳይ ጣልቃ አለመግባት የሚለውን ፖሊሲዋን እየቀየረች ይሆን የሚል ሀሳቦች እየተነሱ ነው። ከፍ ያለ ዋሲውን በዝርዝር አዘጋጅቶታል። የአፍሪካ ቀንድ ግጭት የበረከተበት፣ ድህነት ከነጓዙ የመሸገበት ከመሆኑም በላይ ረሃብና ድርቅ የቀጠናው መለያዎች ናቸው። የቀጠናው ሀገራት በሃይማኖትና በዘር ቢጋመዱም በእርስ በርስ ግጭት አለፍ ሲልም አንደኛው ሀገር በጎረቤቱ ላይ ጦር መዞ ጡንቻ መለካካትም የተለመደ ነው። የቀዝቃዛው ጦርነት ካበቃ ወዲህ የምዕራባውያን ሀገራት ለቀጠናው ልዩ ትኩረት መስጠታቸው ይታወቃል። ከቅርብ ጊዜያት ወዲህ ደግሞ በርካታ የሚባሉ ሀገራት የአፍሪካ ቀንድ አባል በሆነችው ጅቡቲ ላይ በርካታ ጦራቸውን አስፍሮ ይገኛል። ታዲያ የታሪክ ተመራማሪዎችና ተንታኞች የምዕራቡ ዓለም ሀያላን የባህረ ሰላጤው ሀገራት ቻይናና ሩሲያ የፋይናንስና የዲፕሎማሲ ተጽዕኖቸውን የሚያሳርፉበት የመልካ ፖለቲካ መጫወቻ ኳስ ሜዳ የሚል መጠሪያ ሰጥተውታል የቀንዱን ቀጠና። በአፍሪካ ቀንድ ጦራቸውን ካሰፈሩና ከፍተኛ መዋለ ንዋያቸውን እያፈሰሱ ከሚገኙ ሀገራት መካከል ቻይና ተጠቃሽ ናት። ይህችው ቻይና ኢትዮጵያ ላይ ከፍተኛ መዋለ ንዋይ በማፍሰስ ቀዳሚ ናት። መረጃዎች እንደሚያሳዩትም እንደ ጎርጎሮሲያኑ የዘመን ቀመር ስሌት ከ2000 ጀምሮ 2 ቢሊዮን ዶላር የሚጠጋ መዋለ ንዋያን በኢትዮጵያ አፍስሳለች። ጅቡቲ ላይ እንደ ሌሎች ሀገራት ሁሉም እንደ አውሮፓውያን አቆጣጠር ከ2017 ከሀገሯ ውጪ ብቸኛ እንደሆነ የሚነገርለትን ወታደራዊ የጦር ሰፈር ገንብታለች። ባለፈው ጥር የቻይና የውጭ ጉዳይ ሚኒስትር ኬንያን፣ ኤርትራንና ኮሞሮስን ጎብኝተዋል። የውጭ ጉዳይ ሚኒስትሩ መጀመሪያ የረገጡት ኤርትራን ነበር። ከአስመራ ባለሥልጣናት ጋር ከመከሩና ከዘከሩ በኋላም የአሜሪካን የተናጠለ ማዕቀብ ኮንነም 15.7 ሚሊዮን ዶላር እንደሚሰጡ ቃል ገብተው ወደ ናይሮቢ ተሻገሩም። ዋንጊው በናይሮቢ ጉብኝታቸው ሀገራቸው ለአፍሪካ ቀንድ አዲስ የሰላምና የደህንነት መልእክተኛ እንደምትሰይም ድንገተኛ የሚመስል ግን የተጠና ቅድ ይፋ አደረጉም። ዋንጊው ይህንን ካሉ ከአንድ ወር በኋላ ባለፈው ረቡዕ የአፍሪካ ቀንድ ልዩ መልእክተኛ አድርጋ መሾሟን ቻይና በውጭ ጉዳይ ሚኒስቴር መስሪያ ቤቷ አፈቀላጤ በኩል እወቁልኝ ብላለች። ልዩ መልእክተኛ ሆኖ የተመደቡት ከፍተኛ ዲፕሎማት ሺዮ ቢንግሉ ሲሆኑም በፓፓዋ ኒው ጊኒ በአምባሳደርነት ከማገልገል ቸውን በተጨማሪ በአፍሪካ ኦሺኒያና አሜሪካ ከፍተኛ የስራ ልምድ ያላቸው ስለመሆናቸው ተነግሯል። የቻይናው የውጭ ጉዳይ ሚኒስቴር መስሪያ ቤት አፈቀላጤው ቻይና የአፍሪካ ሀገራት ቅን ወዳጅና ታማኝ ሀገር እንደመሆኗም በቀጠናው ሰላምና ደህንነትን እውን ለማድረግ
የልማት አቅምን ለማስፈንና አስተዳደርን ለማሻሻል በሚያደርጉት ጥረት ገንቢ ሚና ለመጫወት ዝግጁ መሆኗን ቃል አቀባዩ ጨምረው ገልጿል። ይህንን የዲፕሎማቱን ስያሜ ተከትሎ አንዳንዶች የቻይና አካሄድ ወዴት ነው ሲሉ ጠይቀዋል። በሀገራት ጉዳይ የገለልተኝነትን አቋም የምታንጸባርቀው ቤጂንግ ፖሊሲዋን እየቀየረች ይሆን ሲሉም ጠይቀዋል። ይህንን ለመመለስ ቻይና በአፍሪካ ቀንድ ሰላምና ደህንነት ላይ ያላት ተሳትፎ ምን ይመስላል የሚለውን መመልከት ያስፈልጋል። በተለይ ለምንድን ነው ቻይና ጣልቃ ለመግባትን አቋም የምታንጸባርቀው? ቻይና በአፍሪካ ቀንድ ሰላምና ደህንነት ያላት ተሳትፎስ ምን ይመስላል? እንዲሁም ሰላምና ደህንነትን በተመለከተም ቻይናን ጨምሮ በልማት አጋሮች ላይ የአፍሪካ ጥያቄዎች ምንድናቸው የሚሉትን መመለስ መሆኑን ዘ ዲፕሎማት ይዞት በወጣው ሀተታ አስነብቧል። ተንታኞች የቻይና ጣልቃ ገብ ያልሆነ ፖሊሲ ራሷን ቻይናን ብቻ የሚጠቅም ነው ብለው ያምናሉም። ኬር ብራውን የተሰኙ ልሂቅ እንደሚሉት ጣልቃ ለመግባት የሚለው መርህ ወደኋላ 5-10 ዓመታትን የሚመለስ እንጂ በቻይና ብቻ አሁን ላይ የተወሰነ አይደለም ይላሉም። ይህንንም ታሪካዊ ዳራውን በማንሳት ይገልጻሉም። በተለይም በ1955 በተካሄደው የባንዱንግ ኮንፈረንስ የቻይናው የወቅቱ ጠቅላይ ሚኒስትር ዢዩ ኢንላይን በተገኙበት ነጻ ከነበሩም 5 የአፍሪካ ሀገራት መካከል ግብጽ፣ ኢትዮጵያ፣ ላይቤሪያና ሊቢያም ስምም የሆኑበት መርህ ነው ሲሉ ያሰምሩበታል። በዚህ መርህ ምክንያት ቤጂንግ ከመንግስት ወይንም ከሚመለከታቸው ቀጠናዊ ድርጅቶች ጀርባም መግባትን አትፈልግም። ይልቁንም ውይይትና ዲፕሎማሲን በማስፋፋት የአለመግባባቶችን መፍቻ ቁልፍ መንገድ ሊሆን እንደሚገባ የወሰነችበት መሆኑንም እንዲሁም ቤጂንግ ታዲያ በመንግስታቱ ድርጅት በኩል ወታደሮቿን ማሰማራት አሊያም የቴክኒክ ወይንም የገንዘብ እርዳታ ከመስጠት ውጪ ድንበሯን ለማስከበር ካልሆነ በቀር ወታደሮቿን በተናጠል አታሰማራም። በእርግጥ በአፍሪካ ቀንድ ውስጥ የሚሰራ ልዩ የቻይና ልዑክ መመደብ አዲስ አይደለም። እንደ ኢሮፓውያን አቆጣጠር በ2007 አምባሳደር ሊዩ ጊጂያን የአፍሪካ ጉዳዮች ልዩ መልእክተኛ ሆነው ተሹመም በሱዳን ዳርፉር የነበረውን ግጭት ለመፍታት በአሸማጋይነት ተሰይመው ነበርም። ሀው ቻይና ሉዝ በሚለው መጽሐፋቸው የሚታወቁት ሉክ ፓታይ የተሰኙት ምሁር ታዲያም ቤጂንግ ለምን ወደ ሱዳን ጉዳይ አደራዳሪ ላከች የሚለውን ከነዳጅ ዘይት ጋር ያያይዙታል። ይኸውም ለቻይና ነዳጅ ዘይት ከሚልኩ ሀገራት መካከል 5.5% ፍላጎቷን በማቅረብ ሱዳን 6ኛው ሀገር መሆኗን ያሰምሩበታል። ይህ ሱዳን ውስጥ የተፈጠረው ችግር ታዲያ ለቻይና የነዳጅ ፍላጎት ትልቅ ችግር መፍጠሩ አይቀሬ ነው። ይህንን ለመፍታት ነው ታዲያም ሽማግሌ ልካ ያደራደረችው። እርግጥ ደቡብ ሱዳን በ2011 ነጻነቷን ካገኘች በኋላም ቤጂንግ ከሱዳን ጋር ያላት ግንኙነት መልኩ ተቀይሯል። ታዲያ በአፍሪካ ቀንድ ልዩ መልእክተኛ ሆነው የተሾሙት ሹዌ ቤንግም ከዚህ የተለየ ሚና ሊኖራቸው እንደማይችል የሚናገሩ አሉ። በተጨማሪም በአፍሪካ ቀንድ አካባቢ ሰላምና ደህንነት በቀጥታም ሆነ በተዘዋዋሪ ቻይና የምትመካበትን ዓለም አቀፍ ልማትና ንግድ ቀውስ ውስጥ መክተቱ አይቀሬ ነው። ስለዚህ ይህንን ማረጋጋት የልዩ መልእክተኛው የቤት ስራ ይሆናል። በእርግጥ በቀጠናው የተለያዩ አካባቢዎች የሚታዩ ቀውሶች ላይ በጊዜ እርምጃ ለመውሰድ አሉታዊ ተጽዕኖ ሊኖረው ይችላል። የቻይና ኩባንያዎች በቀጠናው ያላቸው ኢንቨስትመንት በጸጥታ ጦት ምክንያት ችግር ላይ ሊወድቅ ይችላል። ይህ የቻይና ስጋት ነው። በመሆኑም የአፍሪካ ቀንድ ልዩ መልእክተኛ መመደቧ ውሳኔ ጣልቃ ገብ ባልሆኑ መርሆች ውስጥ ንቁ እርምጃ መሆኑን ይነገራል። የውጭ ጉዳይ ሚኒስትር ዋንግ በአፍሪካ ቀንድ የሚነሱ ግጭቶች የቀጠናውን አስደናቂ የልማት አቅም የሚያደናቅፉ በመሆናቸው እንዲያለ ሁኔታ እንዲቀጥል መፈቀድ የለበትም ይላሉም። ሀገራት ልዩነቶችን በአፍሪካዊ መንገድ እንዲፈቱም አሳስበዋል። ይህ የዋንጊው አስተያየት የሚያሳየን ቻይና በሀገራት ጣልቃ መግባት ሳይሆን የኢንቨስትመንትና የልማት ስራዎች ጉዳይ እንዳሳሰባት አመላካች ከመሆኑም በላይ ለአፍሪካውያን ችግር ራሳቸው አፍሪካውያን በቂ ናቸው የሚለውን አካሄድ የሚያጠናክር ሆኖ ይገኛል። የቻይና ልዩ መልእክተኛ በመሆን የተሾሙት ሹዌ በሽምግልና ጥረቶች ውስጥ ትልቅ ሚና ይጫወታሉ ተብሎም ይጠበቃል። የምዕራብ አፍሪካ ቀጠናዊ ቡድን ኢኳስ ልዑክ ሐሙስ ዕለት ማሊ መግባቱ ተሰማ። የአጀንስ ፍራንስ ጋዜጠኛ ልዑክ ስልጣኑ ከጨበጠው ወታደራዊ ኃይል ጋር የሲቪል አገዛዝን ወደ ነበረበት ለመመለስ ይወያያሉ መባሉን ሰምቻለሁ ብሏል። የምዕራብ አፍሪካ 15 ሀገራት የኢኮኖሚ ማህበረሰብን በመወከል የቀድሞው የናይጄሪያ ፕሬዝዳንት ጉድላክ ጆናታን መሪነት በዋና ከተማዋ
ባማኮ ወታደራዊ ባለስልጣናትን ሊያገኙ መሆኑን አፍሪካ ኒውስ ዘግቧል። 21 ሚሊዮን ህዝብ ባላትና በግጭት የምትታመሰው ሶማሊ የምትተዳደረው እንደ አውሮፓውያን አቆጣጠር በነሐሴ 2020 ስልጣኑን በተቆጣጠረው ወታደራዊ ኃይል ነው። እስካሁን ድረስ የሲቪል አገዛዝን በፍጥነት ወደ ነበረበት ለመመለስ ዓለም አቀፍ ጫናዎችን ተቋቁማ ቆይታለች። የኢኮዋስ ቴክኒክ ኮሚቴ ሰነድ ማሊ በ12 እና 16 ወራት ውስጥ ምርጫ እንድታካሄድ ሐሳብ አቅርቧል ነው የተባለው። የማሊ ጦር ለሳምንታት በዘለቀው የመንግስት ሙስናና የአክራሪ ሃይማኖተኛ ግጭት የተነሳ ህዝባዊ ተቃውሞን ተከትሎ ተመራጩን ፕሬዝዳንት ኢብራሂም ቡባርካ ኬታን ከስልጣን ማባረሩ አይዘነጋም። የቀድሞ የአሜሪካ 3 ፖሊሶች የጆርጅ ፍሎይድን መብት በመጣስ ወንጀለኛ ተባሉ። የዩናይትድ ስቴትስ ዳኞች 3 የቀድሞ የሚኒያፖሊስ ፖሊሶችን የጆርጅ ፍሎይድን የዜጎች መብት ጥሰዋል በሚል ብያኔ ሰጥቷል። ቶታኦ ጄ አሌክሳንደር ኩንግ እና ቶማስ ሌን የተባሉ የቀድሞ ፖሊሶች የፍሎይድን ህክምና አገልግሎት የማግኘት መብቱን በማሳጣት የተከሰሱት ዴሪክ ቻቢን የተባሉ የፖሊስ መኮንን ከ9 ደቂቃ በላይ በግለሰቡ አንገት ላይ ጉልበታቸውን በመጫን ለህልፈት በመዳረጋቸው ነው መባሉን አልጀዚራ ዘግቧል። ሁለቱ ፖሊሶች ድርጊቱ ሲፈጠር ባለማስቆማቸው ተከሰዋል። ግድያው በተንቀሳቃሽ ምስል ተቀርጾ ለእይታ መዋሉ የዘር ፍትሃዊነትና የፖሊስ ኃይል አጠቃቀም በማስመልከት በዓለም ዙሪያ ተቃውሞ ማስነሳቱ አይዘነጋም። ዴሪክ ቻቢን ባለፈው ዓመት በነፍስ ግድያ ወንጀል ተከሰው ጥፋተኛ መሆናቸውን አምነዋል። ሀገራት በኮቪድ-19 ምክንያት የጣሉትን ማዕቀብ እያነሱ መሆኑ እንደሚያሳስባቸው የጤና ባለሙያዎች ገለጹ። በተለያዩ የዓለም ሀገራት የተጣለው ማዕቀብ ቀስ በቀስ ሊነሳ እንደሚችል ተጠባቂ ቢሆንም በርካታ ሀገራት በተመሳሳይ ወቅት ማዕቀቡን ማንሳታቸው ቸልተኝነት ይፈጥራል በሚል ነው የጤና ባለሙያዎች ስጋትን የገለጹት። ቤተልሔም ይትባረክ ዝርዝር አላት። ኮቪድ-19 በጤናው ዘርፍ ላይ ያደረሰ ካለው ከባድ ተጽዕኖ ባለፈ በርካታ ቁልፍ ጉዳዮችንም ማመሰቃቀሉ የሚታወቅ ነው። በዓለም አቀፍ ደረጃ ይህንን ዜና እስካጠናቀርንበት ሰዓት ድረስ 431 ሚሊዮን ያህል ዜጎች በወረርሽኙ ሲያዙ፣ ከነዚህ መካከል 6 ሚሊዮን የሚጠጉ ሰዎች ህይወታቸው አልፏል። ወረርሽኙ የጤናውን ዘርፍ ዘርፈ ብዙ በሆነ መንገድ የጎዳው ሲሆን የዓለም ሀገራት ወረርሽኙ ካደረሰውም ሆነ እያደረሰ ካለው ኢኮኖሚያዊና ማህበራዊ ጫና ለመውጣት እንደየአቅማቸው እየጣሩ ነው። በሽታው ዝርያውንና አይነቱን እየቀያየረ የህክምና ባለሙያዎችንም እየፈተነ አሁን ላይ ደርሷል። በአሁን ወቅት አገራት በኮቪድ-19 ምክንያት የጣሉትን ማዕቀብ እያላሉ መሆኑን እያሳወቁ ሲሆን በዚህ ሳምንትም በእንግሊዝ፣ በአይስላንድ፣ በካናዳና በዴንማርክ የተጣለው ማዕቀብ ቀኑ ማብቃቱን ዘጋርዲያን ጽፏል። በእንግሊዝ ኮሮና ቫይረስ እንዳለባቸው በምርመራ የተረጋገጠ ሰዎች ቀድሞ እንደነበረው ለ14 ቀናት ራሳቸውን እንዲያገሉ በህግ አይገደዱም። ከዚህ በፊት እንግሊዛውያን ቫይረሱ እንዳለባቸው እያወቁ ከጤና ተቋማት ወይም ከቤታቸው ውጪ የተገኙ እንደሆነ በህግ የሚጠየቁና ቅጣት የሚጠብቃቸው የነበረ ቢሆንም ከአርብ ጀምሮ ግን ሰዎች ቫይረሱ እንዳለባቸው ሲያረጋግጡ በጤና ባለሙያዎች በቤታቸው ቆይተው ራሳቸውን እንዲያስታመሙ የሚመከሩ ቢሆንም ይህን ያላደረጉ ግን ምንም አይነት ቅጣት እንደማይጠብቃቸው ተጠቁሟል። አይስላንድ በበኩሏ ከ200 ሰው በላይ በአንድ ቦታ መሰብሰብ አይችልም ከሚለው ህጓ ጀምሮ መጠጥ ቤቶች ላይ ጣለችውን የሰዓት ገደብ ማዕቀብ ማንሳቷን አሳውቃለች። የአይስላንድ ጤና ሚኒስትር ከላይ የተጠቀሱትን ጨምሮ አገራቸው ያልተከተቡ የሌላ አገር ዜጎች ወደ አገር ውስጥ እንዳይገቡ የሚከለክለውን ህጓንም ማንሳቷን አሳውቀዋል። የዓለም ነጋዴዎች መዳረሻ የሆነችው ታይዋን በኩሏ በሯን ዳግም የከፈተች ሲሆን ተጓዦች ወደ አገር ውስጥ ሲገቡ ሆቴል ውስጥ የሚቆዩበትን ቀናት ከፈረንጆቹ መጋቢት መጀመሪያ ጀምሮ እንደምታሳጥር ገልጻለች። ታዲያ ከተለያዩ ሀገራት እየተሰሙ ያሉ እነዚህ ማዕቀቡን አንስተናል የሚሉ መረጃዎች በየሀገራቱ የሚገኙ የጤና ባለሙያዎችን ስጋት ላይ ጥለዋል። ውስጥ ለውስጥ እስካሁንም እየተዳረሰ ያለውና በርካቶችን ለሞት እየዳረገ የሚገኘው ወረርሽኝ እነዚህ ማዕቀቦች ድንገት በመላላታቸው ዳግም እንዳያገረሽ ስጋታቸውን እየገለጹ ነው የሚገኙት። በርካታ ሀገራት ዜጎቻቸው ክትባት እንዲወስዱ ዘመቻዎችን ሲያካሂዱ የቆዩ ሲሆን ይህ ተሳክቶላቸው በተለይ የአውሮፓና አሜሪካ ሀገራት 90% የሚሆነውን ህዝባቸውን ከትበዋል ይላል ይህ መረጃ። በአንጻሩ በአፍሪካ የሚገኙ ሀገራት ቢበዛ 10% የሚሆነውን ህዝባቸውን ብቻ እንደከተቡ ነው መረጃዎች የሚያሳዩት። ከእርግዝና ጋር ተያይዞ በሚወጡት መረጃዎች እንደተካተተው በርካታ ነፍሰ ጡር ሴቶች የኮቪድ-19 ክትባትን ከመውሰድ የተቆጠቡ ሲሆን 73% እስያውያን፣ 86% አፍሪካውያን እንዲሁም 65% ነጮች ከጽንሱ እንዲሁም ከወሊድ ጋር በተያያዘ ምክንያት ክትባቱን አልወሰዱም። የዓለም ጤና ድርጅት አገራት ማዕቀቦችን ማላላታቸው የሚጠበቅ ቢሆንም በጥንቃቄና በሂደት መሆን እንደሚገባው አስጠንቅቋል።
ክቡራን ተመልካቾቻችን በሁለት ምዕራፍ ተከፋፍሎ ወደ እናንተ ሲደርስ የነበረው የአሻም ዜናዎች በዚህ ተጠናቀዋል። እኔ ራሄል ገብረ እግዚአብሔር ሁለተኛው ምዕራፍ የመጀመሪያው ምዕራፍ ደግሞ ተድባበ ማርያም አዛናው ወደ እናንተ ስታሳልፍላችሁ ነበር። ቀሪ የአሻም መሰናዶች ይቀጥላሉ። ሰላም ለሀገራችን።